ዮናስ መልካሙ ባላለው የአገልግል ዘመናዊና ባህላዊ ሬስቶራንት በማርኬቲንግ ማናጅመንት ነው ማናጀርነት ነው እየሰራ ያለሁት። አገልግል ባህላዊና ዘመናዊ ሬስቶራንት የራሱ የሆነ ባህል እንዲኖረው ታስቦ የተሰራ ሬስቶራንት ነው። ሬስቶራንት የሚለውንም በነገራችን ላይ አንደግፍምኛ ምግብ ቤት ነው የምንለው። ማለት የተሰጠንን ሳይሆን የምንቀበለው ለምን አገርኛውን ነገር አናወጣም? ምግብ ቤት ነው ሊተካው የሚችለው በሚል ምግብ ቤት ነው ስንገባ የተለጠፈውን ማስታወቂያችንን ማየታችሁት ከሆነ ምግብ ቤት ነው ብለን ያልነው። ስለዚህ ከበር ጀምሮ ስትመለከቱት የራሱ ባህል እንዲኖረው ክቡር ዘበኛ አለው በር ላይ እንግዶቻችንን የሚቀበል። ስራው እንግዳን መቀበል ብቻ ነው። ከዛች ጀምሮ የሚገቡም ህፃንም ይሁን አዋቂ ማንኛውም ሰው አንቱ ተብሎ የሚስተናገድበት ምግብ ቤት ነው። በምግብ ቤታችን ላይ በጣም የተሰራው ጤና ላይ ነው። ጤና ላይ በደንብ ደክመን ሰርተንበታል። ምክንያቱም ስንጀምር ምግብ ቤቱን ከመክፈታችን በፊት እርሻ ላይ ስለነበርን ላለፉት 7 ዓመታት እርሻ ላይ ከማዳበሪያ ነፃ የሆነ መሬት ለመፍጠር እጅግ ተደክሞበታል። ያንን ሰርተን ማግኘት ማምረት እንደሚቻል ስለተረዳን ምግብ ቤቱን ከፍተናል። ምግብ ቤታችን ውስጥ ኦርጋኒክ የሆኑ ነገሮችን ነው የምንጠቀመው። አርቲፊሻል ማጣፈጫዎች እዚህ ቤት የሉም፣ አንፈልጋቸውም። ምክንያቱም የሰው ልጅ ጤና ላይ ከፍተኛ ጉዳት ስለሚያመጡ ይህንን አብዛኛው ጤና ችግር ከሚበላ ከሚጠጣ ነገር ስለሆነ የሚመጣው። እኛ ደግሞ ቀድሞ ማስጠንቀቅ በሚለው ቀድመን ለማስጠንቀቅ ጤና ላይ እንሰራለን። ደጋግመን የምናወራው ነገር አለ። አንድ ሰው ደም ብዛት ቢታመም ወይም ሌላ ከፍተኛ ህመም ቢታመም፣ ልብ ህመም ቢታመም ቡና እንዳጠጣ ይባላል። ሳይታመም በፊት ለምን ቡና እንዳይጠጣ አይደረግም? ቀድሞ መከላከል እየተቻለ ከታመመ በኋላ እንዳይጠጣ ለምን ይደረጋል? ስለዚህ መፍጠር ካለብን ጤናማ ትውልድ መፍጠር አለብን። እንዳገልግል ከዚህ በፊትም በጣም ብዙ ጊዜ ለተለያየ ሚዲያዎች ተናግሬ ያለው አሜሪካን ሀገር ብንመለከት ይሄ ሬጂስተርድ የሆነ በዓለም ጤና ተቋም ውስጥ ብትመለከቱት ያለ ዳታ ነው የምነግራችሁ። 70% የአሜሪካ ህዝብ ሬጂስተርድ የሆነ ታማሚ ነው። መድኃኒት ወሳጅ መድኃኒት ይወስዳል 70%። 30% ደግሞ ሬጂስተርድ ባይሆንም በተለያየ አጋጣሚ መድኃኒቶችን ይወስዳል። እኛስ ሶስተኛው ዓለም ላይ ነን ያለ ነው፣ ድሃ ሀገሮች ነን። ትውልዳችንን ምን እያደረግን ነው ያለ ነው? ጃንክ ፉድ ኢትዮጵያ ውስጥ ተለምዷል። ህጻናቶቻችን፣ ወጣቶቻችን በርገሮች ላይ እየወሰዱት ነው ያለው። ነገ ምንድን ነው የሚመጣው? ስኳር ታማሚዎች፣ ደም ብዛት ታማሚዎች፣ ካንሰር ታማሚዎች፣ ብዙ ታማሚዎች እየተፈጠረ ነው የሚሄደው። ስለዚህ ጤናን ማስቀደም እንዳለብን፣ ጤና ላይ መስራት እንዳለብን እንደ ማናጅመንት አቋም ተያዘበት። ትርፉ ይቅርብን፣ ትርፉ ይቆይ፣ ጤና ላይ ስራ ይሰራ በሚል ኪችናችንን ያጸዳ ነው። ኪችን ላይ የምንጠቀመው ፈሳሽ ዘይቶችም አንደኛ ደረጃ የሚባሉ ፈሳሽ ዘይት ነው። ኪችኑንም ወስጄ አስጎበኛችኋለሁ፣ ሲሰሩ እንዴት እንደሚሰራ ማየት ትችላላችሁ። ግብአቶቻችንም ኦርጋኒክ የሆኑና ከአርቲፊሻል ማጣፈጫ ነጻ የወጡ እዚህ ቤት ውስጥ የሚፈጠሩ ለምሳሌ እነ ካቻፕ ምናምን የሚባሉትን የእኛ ሼፎች ናቸው የሚሰሩት። ከውጪ በግዢ አናመጣም ማለት ነው። ከፍተኛ ጥንቃቄ እናደርጋለን። የሚጠጡ ነገሮች ላይ ሶዳ ፍሪ ነው። ለስላሳ መጠጥ እዚህ ቤት አይሸጥም። ሶዳም ለስላሳ መጠጦችም የጤና ችግር ስላለባቸው እኛም አንፈልገውን ለማህበረሰባችን ስለማንሸጥ እሱንም ከልክለናል። አልኮል መጠጦች የሉም። ምክንያቱም ሬስቶራንት ተከፍቶ ገንዘብ ከሆነ መሰብሰብ የተፈለገው ለስላሳ መጠጥና ቢራ በመሸጥ ትልቅ ገንዘብ መሰብሰብ ይቻላል። ገንዘብን ግን ስላላስቀደምን እነዚህ ነገሮች ከገበያ ላይ ከእኛ ገበያ ላይ አውጥተናቸዋል። በምትኩ ገበያው ላይ ያስገባ ናቸው። ንጹህ የማር ብርዝ ይዘጋጃል። ስለዚህ ሰዎች እየቀመሱት እየወደዱት ያለ ነገር ነው። የሎሚ ውሃ እዚሁ ቤት ውስጥ የሚዘጋጅ ነው። እሱም ሰዎቻችን እያዩ የተደሰቱ ነው። እንደ አገልግልም የእኛ ሼፎች ኪችን ላይ ያሉ ሰዎች አዳዲስ መጠጦች ከጤና ጋር ችግር የማይፈጥሩ ለጤና ጥሩ ጥቅም ያላቸውን በመፍጠር ላይ ናቸው። ምናልባት በቀጣይ ወራት ስትመጡ ስትጎበኙ ሌሎች መጠጦች ደግሞ ጤናማ የሆኑ ነገሮችን ተፈጥረው እንደምናስቀምሳችሁ በእርግጠኝነት መናገር እችላለሁ።
አጠቃላይ ገበያ ውስጥ ይዘን የገባ ነው ጤና ላይ መሰረት ያደረገ ነው። እንደ ማርኬቲንግ ከታሰበ በትክክል ገንዘብ እንደሚያስወጣን ዋጋ እንደሚያስከፍለን እናቀዋለን፣ ተረርተነዋል። ብርን ግን ስላላየ ነው ሰው ጤናውን ያለብሰው ተረርቶን እኛ ጋር ይመጣል የሚል እምነት ስላለን ገበያ ውስጥ ገብተናል ለማለት ነው። አመሰግናለሁ። እኛ ሬስቶራንቱን የከፈትነው ሃይማኖታዊ ነገሮችን ልናራምድ አይደለም። ሙስሊሙም ፕሮቴስታንቱም ዋቄፈታውም ኦርቶዶክሱም ሌላ ሃይማኖት የሌለውም ያለውም ሬስቶራንት ከፍቶ የሀገሪቱን ሕግ ጠብቆ ንግድ ፍቃድ አውጥቶ ቲን ነምበር ይዞ ስራ ይሰራል። ስለዚህ እኛም እዚህ ቦታ ላይ የገባ ነው ሃይማኖታዊ ነገሮችን ልናራምድ ሳይሆን ጤናማ የሆነ ምግብ እንደ ማንኛውም ማህበረሰብ እንደ ማንኛውም ኢትዮጵያዊ በሬስቶራንት ዘርፍ ውስጥ ገብተን ስራ ለመስራት ነው እንጂ ሃይማኖታዊ ነገሮችን የምናራምድበት አይደለም። ቦታው ከሃይማኖት፣ ከፖለቲካ፣ ሌሎች ከፋፋይ ከሆኑ ነገሮች በሙሉ የጸዳ ነው። የእኛ መስተንግዶ ሰራተኞችን በትክክል አይታችኋቸው ከሆነ ለምሳሌ ባህላዊ ካልቸራል የጉራጌ ልብስ፣ የተለያየ ብሔር ብሔረሰቦች ልብስ ነው እንዲለብሱ ያደረግነው። ወንዶቹም ያያችሁት ባህላዊ ጥበብ ከላይ ያለው ልብስ ነው የለበሱት የመስተንግዶ ሰራተኞች። ግን ማህበርተኛው እንደ ማንኛውም ተገልጋይ ሊገለገል የመጣ ማህበርተኛ ይኖራል። እነሱን ከሆነ የምትጠይቂ ሊገለገሉ የመጡ ማህበርተኞች አሉ። ሬስቶራንቱ ለማንም ክፍት ስለሆነ ሰው የሆነ ሰው መጥቶ መጠቀም ይችላል። እኔ እናንተ በጤና ጉዳይ ብዙ ሪሰርቾችን ላሳይ ይችላሉ። በሪሰርች ደረጃም ከሆነ ባህልን ብለህ ላነሳኸው ለምሳሌ ኢትዮጵያ ውስጥ ያሉ ባህሎች በሙሉ ጠቃሚ አይደሉም። ለምሳሌ ሴት ልጅ ግርዛት አለ። ብዙ ኢትዮጵያ ውስጥ ብዙ ቦታ ላይ ሴት ልጅ ግርዛት አለ፣ ግን ጎጂ ባህል ነው ብለን ልናስኬደው አንችልም። እኛ ቀድመን የገባንን ነገር ትክክል ነው ተብሎ ከተካሄደበት ትክክል ነው ብለን ይዘን አንሄድም። ማለት እንደ ባህል ኢትዮጵያዊ ባህል ነው ተሰዎች ይቀበሉት። ቅድም ያነሳሁት ነገር አለ። የትኛውም ሕክምና ተቋም ላይ ብንሄድ ከልብ ጋር የተያያዙ ነገሮች፣ ከደም ግፊት፣ ከደም ብዛት ጋር የተያያዙ ነገሮች አውቶማቲካሊ ቡና ቁም የሚል መመሪያ ይሰጣል። ለምን ለምን? ቡና ጥቅም ካለው ልብንም ትክክል ሰርኩሌሽኑን የሚያስኬድ ከሆነ ደም ዝውውሩንም የሚያፋጥን ከሆነ ስለዚህ እንደ ግሉኮስ ልንወስደው የሚገባ ነገር ከሆነ ለምን እንከለከላለን? ቀድመን መከላከል የምንችለውን ነገር የምንለው ለዛ ነው። ሪሰርቾችም ይታዩ ከተባለ በጣም ብዙ ሪሰርቾች አሉ። እኛ ሳንሆን ነጮቹ ያጠኑት ቡና ጤና ላይ የሚፈጥራቸው ችግሮች በሚል ሃይማኖታዊ ጥያቄዎች ካሉ ሃይማኖታዊ መልስ ሊኖረው ይችላል። እኛ ግን እዚህ ሬስቶራንት ጋር በከፈትንበት መንገድ ይህንና ይህንን ታሳቢ ተደርጎ ነው።